ፍርሃት ነው። ጌታ ኢየሱስ ይሄንን ያውቃል። ወንጌል ሃይማኖት አይደለም። ወንጌል ሃይማኖት አይደለም። ወንጌል ሰዎችን ከአንድ ሃይማኖት ወደ ሌላ ለመውሰድ የምታደርገው ክርክርም አይደለም። ወንጌል በጠላት ኃይል ላይ የምትገለጥበት በጨለማው መንግስት ላይ ምሳሌ መጽሐፍ ላይ ምን ይላል? ሊታረዱ የተወሰኑትን ምንበል አድን ታደግ አላውቅም ብትል ልብን የሚመረምር እግዚአብሔር አያይምን አይደለም ይላል። ይሄ ጥቅሳው ምን አገናኘው? ወደ ሲኦል የሚሄዱትን ታደግ እንዲበላቸው ብሎ ቀጥሎ አላውቅም ብትል ልብ የሚመረምር እግዚአብሔር ያይሃል ምን አገናኘው ከሲኦል ጋር? በሌላ አማርኛ ምን ይያለ ነው ማለት ነው? በሰው አይምሮ ሆነ ሲስተም ፈጥረህ ምትወጣው ጉዳይ አይደለም፣ የሞትና የህይወት ጉዳይ ነው። ወንጌል የሲኦልና የመንግስተ ሰማይ ጉዳይ ነው እንጂ የሲስተም ጉዳይ አይደለም። አላወቅኩም ነበር ምናምን ምናምን አትልም። እንደሱ አይሆንም። ወንጌል እንደሱ መተርጎም አይችልም። ወንጌል በቀጥታ ፊት ለፊት የሚያሳየና የሚነግር የእግዚአብሔር ኃይል ለማዳን ነው የሚለው። ሐዋርያው ጳውሎስ ለተማረው ላልተማረው አይደለም የሚለው። አውጣልኝ ሮሜ መጽሐፍ ምዕራፍ 1 ለተማረውም ላልተማረው ለአይሁዳዊውም ለግሪክ ሰው ለሴቱም ለወንዱም ምን አለብኝ? እዳ አለብኝ። የእግዚአብሔር ኃይል በእኔ ሰዎችን ያድናል። በወንጌል እውነት በመስበኬ ሰዎች ይድናሉ። የእውነት ታምናላችሁ? ሰዎች ወደ ሲኦል ወደ እሳት ባህር እየሄዱ ነው ብላችሁ የእውነት ታምናላችሁ? እናንተ ያዛችሁት ወንጌል ሰዎችን ከእሳት ያስመልጣል ብላችሁ ነው? የእውነት ታምናላችሁ? ሃይማኖት አይደለም፣ ጨለማና ብርሃን ነው። ስለዚህ ወንጌል ከሰማ አንድ ሰው ከጨለማ ወደሚደነቅ ብርሃን ይመጣል፣ ከሞት ወደ ህይወት ይሻገራል፣ ከበሽታ ወደ ጤንነት፣ ከእርግማን ወደ በረከት። እኛ እኮ ተገልብጦ ነገሩ ስታምን እርግማን ያለብን ነው የሚመስለው። ከሀብት ወደ ድህነት ምትሄድ ነው የሚመስለው። ትፈራለህ ወደ ድህነት ብሄድስ ብለህ ወደ በረከት መጣለሁ አይደለም የምትለው። ወንጌል የእግዚአብሔር የአምላክ ኃይል ነው ብላችሁ ታምናላችሁ ወይ? ኃይል ከሆነ ጌታ ኢየሱስ አለ ኃይል እስክትቀበሉ ከኢየሩሳሌም አትውጡ። ኢየሩሳሌም ውስጥ ሲሆኑ ምን አላቸው? ስሙ አለ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ተቀበላላችሁ። ሉቃስ ኃይል እስክትቀበሉ አትውጡ ነው ያለው። ቀጠለና ግን ኢየሩሳሌም ውስጥ እየጠበቁ ሳሉ ሊሄድ ሲል ጌታ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ተቀበላላችሁ። ቀጥሎ ያለችው ቃል የኃይሉን ምክንያት ይናገራል። ምን አለ? በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። እስኪ ኃይል የተቀበለ በል የኢየሱስ ምስክር ይሆናል በል። ያለ መንፈስ ቅዱስ ኃይል የኢየሱስ ምስክር መሆን አትችልም በሉት። ኢፌክቲቭ የወንጌል ጉልበት የመንፈስ ቅዱስ ኃይልን ሃይማኖት ስላልሆነ እኛ አይ እዚህ ሀገርማ ወንጌል አይሰበክም የሚመሩት በሼሪያ ነው እንትን የሚሉት በእንትን ነው ትላለ። ይሄ አንተ የምትለው ሰው ለሰው ነው። ወንጌል ማለት የእግዚአብሔር ኃይል ነው ካልክ የማይለውጠው ምንም ነገር የለም። የመንፈስ ቅዱስ ኃይል ነው ካልክ ወገኖቼ እንፈራለን አይደል? የሆኑ ሃይማኖቶች አገራችንን ይወርሱብናል ብለን። ብቸኛው አማራጭ እውነተኛው ወንጌል መስበክ ነው። እውነተኛው ወንጌል
በአንድ ቀን 3000 ሰው በአንድ ቀን 5000 ሰው ይጨምራል። ጎበዝ ሰው ሁሉ ነፃ መውጣት ይፈልጋል። እኛ ይሄንን አናይም ወንጌል ላይ። እኛ ቆመን ስንሰብክ ሲቃወሙን ሲሰድቡን ሲገፉን ወንጌል ብለን በወንጌል ጨክነን ስንወጣ ስንራብ ስንጠቃ እሱ ነው ምን ነው ኖ ኃይል አለ ከኋላችን። ኃይል አለ ከኛ ጋር። ወንጌል ከያስክ ኃይል አለ ከጀርባ። መንፈስ ቅዱስን ስለምንረሳ ነው። አንዳንድ ጊዜ ምን ይሆናል? ምራፍ 13 ሐዋርያት ሥራ ላይ አገረ ገዢው ጳውሎስ የሚባል አገረ ገዢ ነውና እሱ አገረ ገዢው እየጠነቆለ አብሮት የሚንቀሳቀስ በረሃ ኢየሱስ የሚባል አንድ አይሁዳዊ ሰው ነበር። አይሁዳዊ ነው ግን ጠንቋይ ነው። በመተት በመናምን እየሰራ ሰውየውን አብሮት ይከተላል ማለት ነው። ወገኖቼ ስሙኝ፣ መጽሐፍ ሲናገር እንደዚህ ይላል፣ ጳውሎስና በርናባስ መጡና የመጀመሪያ አገልግሎታቸው ነው። መንፈስ ቅዱስ ጳውሎስና በርናባስን ለመረጥኳቸው ሥራ ምን በሉ ለዩልኝ ካለ የመጀመሪያ አገልግሎታቸው ነው። በቃ ተለዩ፣ የመጀመሪያ ሥራቸው ነው ይሄ ገጠማቸው። የመጀመሪያቸው ነው ወጥተው እየሰበኩ እንግዲህ አገረ ገዢውን ሊያስረዱት ሲሞክሩ ሰውየው እያጣመመ አስቸገራቸው። ልክ እነሱ ነቢያት ልኮ እግዚአብሔር ምናምን ሲላ ነቢይ ምን አይሁድ ነው ጥምምም ያደረገውና ሰውየው ከማመን ያጣምሟል። ይቀልድበታል፣ የሆነ ነገር ይላል፣ ቃሉን ከንቱ ያደረገዋል። ጳውሎስ በቃል እየሞከረው ነው። በቃል እኮ ነው የሚሞክረው። ሰውየውን ለማሳመን ምናምን ሲሞክር ሰውየው እንዳያምን ሌላኛው ቆሞ ስፒሪት አለበት ጠንቋይ ነው እያጣመመ ቀጠለ ማለት ነው። ጳውሎስም ያው ሳውል የተባለው ጳውሎስም ነው የሚል ማን ነበረ ስሙ? ማን ተብሎ ተጠራው? ለመጀመሪያ ጊዜ ሳውል ጳውሎስ ተብሎ የተጠራው ምራፍ 13 ላይ እዛ ጋ ነው። ፖዝ ያደረገው ፖዝ አደረገው ሰውየውን። ምን እንዳለው ታውቃላችሁ? አንተ የጽድቅ ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍም። እንዲህ ልክ ሲቆጣው ማለት ነው መጽሐፍ ሲናገር እስከ ጊዜው ይላል። መንፈስ ተሞልቶ ነው ጳውሎስ። እስከ ጊዜው ብርሃን አታይም ማለት ኢሚዲየትሊ ሰውየው ማለት ነው ጨለመበት። የሚመራው መፈለግ ጀመረ ይላል። ጨለመበት በቃ። ምን ቢሆን ጥሩ ነው? አገረ ገዢውም የሆነውን ባየ ጊዜ ተደንቆ ምን አለ? አመነ። በቃል እኮ ልናሳምን ነው እናትን እየሞከርክ ያለ። እስኪ ፓወር ተጠቀም። ወንጌልክ ላይ እናንተም በሃይማኖታችሁ እኛም በሃይማኖት ምልትተ ፓወር መጠቀም ጀመር። ሌት ሪሊዝ ፓወር። ኃይል መልቀቅ ጀመር። ፕሮፌሳይ አድርግባቸው። እንዲህ ይሆናል እዚህ ቤት ላይ። በዚህ ቤት ላይ ያለ ኪዳንና ክፋት ሁሉ ይሰበር። ዩ ኖ ዋት ቴሌቪዥን ላይ እየሰበኩኝ ማለት ነው። በቤተሰብ ያለ ርግማን ቤተሰብ ያለ ርግማን ኤልሻዳይ ቴሌቪዥን ላይ ድሮ በማስተምርበት ጊዜ ነው ምላችሁ። በቤተሰብ ላይ ያለ ርግማን እንዲህ ነው እንዲህ ነው እንዲህ ነው ባህሪው ምናምን ስል ልጅቷ እያስተማርኩ የእናቷ ባህሪ ነው እኔ ማወራው ማለት ነው። አሃ አጋንንት አለባት ማለት ነው አለችና ሄዳ ልቀቅ ስትለው እሪ ብሎ ባህር ዳር እኮ ነው ምላችሁ። የእውነቴን እኮ ነው ማወራው። ለእኔ አይደለም የመሰከረችው፣ ለኤልሻዳይ ቴሌቪዥኖች ደውላ ሐዋርያው ዘላለም እንዲህ እንዲህ ሲያስተምር እንዲህ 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 ብሎ ያንን አመኘ። እናቴ ላይ ጸልይ አጋንንቱ ለቀቃት። እናቴ አሁን ጌታን ተቀበለች። ኢየሱስ ጌታ ነው። Why don't you use the power? ለምን የራሳችን ወንጌል እናረጋለን? ለምን የመንፈስ ቅዱስ ወንጌል አናረጋውም?
ለምን የመንፈስ ቅዱስ ኃይል አናረገው? ወንጌሉን ለምን ወደ ፓወር ወንጌል አንቀይረው? ጌታ ኢየሱስ ምስክሮች የምትሆኑ ኃይል ከተቀበላችሁ ነው ያለው። በራሳችሁ መሆናችሁ ነፍሳችሁን ተዋትና የማዳን ኃይል ነው ብላችሁ ይሄንን የማዳን ኃይል ለሰው ሁሉ እግዚአብሔር ካዳነ ያድናል ይላል አንዳንድ ሰነፍ ሰው። እግዚአብሔር ነው የሚያድን ምናምን ስማኝ ወንድሜ። ቆርኔሌዎስ የሚባለው ሰው ምራፍ 10 ሐዋርያት ሥራ ላይ ምራፍ 9 ላይ ምራፍ 10 ላይ መስዋዕት ሰዋ። መስዋዕቱ ማጋ ገባ ይላል እግዚአብሔር ጋር። ምክንያቱም መልአኩ መጣ። ቆርኔሌዎስ 9 ሰዓት ላይ የቆርኔሌዎስ ቤተሰብ ውስጥ አንድ መልአክ ቆመ ማለት ቆርኔሌዎስ ሆይ አለ መስዋዕትና እንትን ጸሎት በሰማይ ምን ብሏል አለ ተሰምቷል። እግዚአብሔር ሰምቶታል አለ ሰምቶታል። ከዛስ እና የመስራች ለነግር መጥቻለሁ አለው። ስሙኝ መላእክት ወንጌል መስበክ አይችሉ። እግዚአብሔር አሁን በመንፈስ ቅዱስ ነው ወንጌል የሚሰብከው። ጌታ ኢየሱስ በየመንደሩ እየመጣ ወንጌል አይሰብከም። መንፈስ ቅዱስ ደግሞ ያለው በአካል አሁን በመድር ባላችሁ በእናንተ ውስጥ ነው። መልአኩም እንዳለው ታውቃላችሁ ስምዖን የሚባለው ቆዳፋቂው ቤት እንግድነት የተቀመጠ ስምዖን የሚሉት ጴጥሮስ አለ። መልእክተኞች ላክና አስመጣው። ሁለት ቀን ሄደው ነው ያገኙት። መልአኩ እዛው ነግሮት አይደም ነበር ወንጌል ለእናንተ ነው የተሰጠው። ሶ ይሄ ሰውዬ የመጀመሪያው አህዛብ የዳነው ነው። ኢትዮጵያዊ ጃንደረባ አይሁድ ነው። ስለዚህ እሱ አዛብ ዳኗል ተባለ። ይሄ የመጀመሪያው አዛብ ነው። ጴጥሮስ መጣና ያው እኛ ከአዛብ ጋር እንተባበርም ታውቃለህ አለው። ነገር ግን መንፈስ የላኳቸው እኔ ነኝና ተከተላቸው ምንበል ሂድ አለኝ። መንፈስ የላካቸው ማነው? እግዚአብሔር። ተከተለ ምንበል ሂድ። ሄዶም ይላል ጴጥሮስ ገና ገብቶ ማውራት ሲጀምር ኃይል ወረደባቸው። ልክ ሐዋርያት በልሳን እንደጸለዩት እነኚህም በምን ጸለዩ? አዛብ የመጀመሪያዎቹ አዛብ። እስኪ አንድ መንፈስ ነው የተቀበልነው በለ ባይሁዳዊና በለ በግሪክ ሰው በአዛብ መሃል ልዩነት የለም በለ ልዩነት የለም። አንዳንድ አሁን አንድ ልጅ የሆነ እንደዚህ አይነት ልጆችን ብዙ ማጉላቱ ጥሩ አይደለም። ግን አንድ ልጅ ዩቲዩብ ላይ ሲያወራ የአይሁድ ኪዳን አይሁዶች በዚህ ገብተው እንድትይ ብሎ ዳግም ውልደት ለአይሁድ ነው ለእኛ አዲስ ፍጥረት ነው ምናምን እያለ ያወራል። ኖ ብራዘር ዊ ሃቭ ዋን ስፒሪት። እነሱም ቢሆኑ ኒው ክሪኤሽን ናቸው እንጂ ዳግም ውልደት የሚባል ሌላ ሰው የለም። በራሱ አንድ አዲስን ሰው ምን አለ ሁለቱን ምን ብሎ አዋህዶ። ሰዎች አዲስ ፍጥረት ምትለዋን ፊደልና ዳግም ውልደ ምትለዋን አገናኝተው ሌላ ነገር ይፈጥራሉ። አይጠቅመንም። ድሮ መስሎን አውርተናል፣ አሁን ግን አይተነዋል። አይጠቅመንም። ገባኝ የምትለውን ነገር ብራዘር አልፎ ለትውልድ ለውጥ የማያመጣ ከሆነ ምን አይልም አይጠቅም። ደክመ የሆነ ቦታ ከሚገባ አሁን እኛ እንግስማን የምሬ ነው መላጁ ሳትለፋ ሩቅ ሳትሄድ እኛ አውጋዥ አይደለንም። እኔ አሁን ማውገዝ አልፈልግ። እነከሌ ልክ አይደሉም፣ እነከሌ ልክ ናቸው። አስራት የሚያስተምር ካጋንንት ነው ሰው መንፈስ ነው የሚሉ ሲኦል አየናቸው ምናምን አንወጋገዝም አይደል? እነሱን ይዘን አውግዘን ይሄንን ይዘን አውግዘን አንቀጥልም፣ አንወጋገዝም። እኛውም መምከር ነው ያለብን።
እንደ ቀደሙት በማውገዝ አንሄድ መንገዱ ግን ብዙ አያስከድ ኢየሱስ ጌታ ነው መንገዱ አያስከድም መንገዱ ነው ማያስከድም ዝም ብሎ እንዲ እዚዛ ሰረክት አያስከድም መሲሁ የሚባለው ጉዳይ ትንሽ መለኮታዊ መገለጥና ሚስጥር አለ ኢየሱስ ጌታ ነው ሶ ወገኖቼ ምን አለ one spirit አለ ለእኛ ደግሞ እንደሰጠን ለነሱ መንፈስ ቅዱስ ምን አላችሁ ሰጣችሁ ወገኖቼ በፍጹም 100% የምነግራችሁ በፍጹም ሰው በራሱ ኃይል ወንጌል መመስከር አይችልም እኛ አሁን ያደረግን ያለነው ኃይማኖት የሆነው ለዚህ ነው አንድን ሰው ኃይማኖት ለማስቀየር ነው ምንሰራው ኢትዮጵያ ማለት ሪቫይቫል ቢመጣባት አሁን ባይምሯችን የምንሰጋቸው ብዙ ጉዳዮች ሁሉ ተረት ነው የሚሆኑት ወንጌል ኃይሉን ገልጦ በመንፈስ ቅዱስ ከመጣ ወይንም ከመሰከር ነው ወገኖቼ አልድንም የሚል ህዝብ የለም አልድንም በአንድ ቀን አገር የተለወጠባቸው የወንጌል ስርዓቶች አሉ። ለምሳሌ ሐዋርያው ጳውሎስ ማበሉ መጥቶ አናውጦት መርከቧ ባፍንጫዋ ተደፍታ ከዛ በኋላ አህዛብ ጋር ገባ ይላል አይደል? አህዛብ ጋር ገባ ደሴቷ ላይ ሲያርፍ አህዛብ ናቸው። ምን ሆነ ይላል? ዝናብ ነው ብርድ ነው ደሴቷ ላይ እንጨት ያነሳ ሲጥል እባብ ወጣ ምን አለች ነደፈች ያገሩ ሰዎች ተሰብስበው እነኚህን እንግዶቹን ያዩዋቸው ነበር እያዩዋቸው ያለ ሲነደፍ ጳውሎስ እንዲህ ብሎ እባቡ ነክሶታል እኮ ወደ እሳቱ አራገፋት ይላል ትሽብላ ተጠበሰች ማለት ነው ምን እንዳሉ ታውቃላችሁ እባቧን ያውቋታል መርዛማ እባብ ናት ነደፈች ማለት ሞትክ ማለት ምንም ሌላ አማራጭ የለም እንዴ አሉ ይህ ሰው አሉ በእውነት ነብሰ ገዳይ ነው አሉ ለምን እስረኛ ነው አይተውታል የእስረኛ ልብስ የእስረኛ አቋም ነው ያለ በእውነት ነብሰ ገዳይ ነው አሉ እግዚአብሔር እንኳን አሉ ከማበሉ እንዲተርፍ ቢያረጋው እዚ ወጥቶ እቺ መርዛም እባብ ገደለችዋል ቆሞ ይጠብቃሉ ማለት ቆሞ ይጠብቁት ምን እንደሚሉ ስሙ እንዲያብጥ ወይ ወድቆ እንዲሞት ይጠብቁ ነበር ይላል ሳይውት አይወድቅም አያብጥም ምንም የለው ምንም ዝም ብለነው ቀደም ይሄ ሰውዬ ነብሰ ገዳይ ነው ያልከው ይሄ ሰው ሳይሆን ምንድነው አሉ አምላክ ነው ስሙኛው ነው ሐሳባቸውን ቀየሩና ይሄ ሰው ምንድነው አሉ አምላክ ነው ወንጌላችን ደሞ የባ መርዝ አይገልም ይላል ይገባችኋል ማለት ኃይል አለ ይላል ከዛ ማምላክ ነው ካሉት በኋላ ወዲያውኑ በአምላክነቱ መጠቀም ጀመሩ። ቼኔ መገለጥናት ያገሩ ምገዢ አባቱ በንዳድ ታሞ ነበር። ጳውሎስ ሄዶ ተነሳ ብሎ ፈወሰው። እጁን ጭኖ ፈወሰው ነው የሚለው ፈወሰው ጳውሎስ። ሲፈወሰው ወዲያውኑ ማለት ነው እዛች ደሴት ላይ ያሉ በሽተኞች ሁሉ ተጠርተው ምን አሉ መጡ የሂሊንግ ኮንፈረንስ ተጀመረ ከዛስ አዛብም የሚደንቅ ቸርነት አረጉልን አልጋቸውን ለቀቁላቸው ምግብ ሰጧቸው እንደዚህ ያሏቸው ከዛ በኋላ መርከብ ተገኝቶ ሊሄዱ ሲሉ
የሚያስፈልጋቸው ሁሉ ጫኑላቸው። አንደርስታንድ አደረጋላችሁ? ዘ ጎስፐል ወንጌሌ ነው። የከባበት ከተማ ውስጥ የከባበት ቦታ ውስጥ ዙምባቤ ውስጥ የመጀመሪያው ጥቁር አፖስትል አሉ። የመጀመሪያ ሰው ናቸው ጥቁር ነጮች ናቸው ያው ሚሽነሪዎች። ከዛ በኋላ ጥቁሮቹ ዲያቆን ምናምን ነው እንጂ የሚደረጉት አፖስትል አይሆኑም። ጌታ ተገለጠላቸው በልጅነታቸው። ከዛ መሃል ላይ ተገለጠላቸው። ከዛ መልአክ መጥቶ አናገራቸው። ሕዝቅኤል ይባላሉ። እና ጌታ እንዲህ አላቸው፣ ክፍለ ሀገር ላይ ሂድና ቸርች ጀምራ፣ ቸርች ይጸናል ተሰፋላል። አረ ጌታ ወይ እኔን ማን ያምነኛል አሉ። ማንም ያምነኝ የለም፣ ችግር የለም። አገሩ ሁሉ የሚያውቃት አልጋ ላይ ለረጅም ዓመት ፓራላይዝ ሆና የተኛች ሴት አለች። ሂድና ለርሷ ጸልይ። You know what happened? ሄዱ፣ ለሷ ጸለዩ፣ ተነሳች። ሀገሩ ሁሉ አወራ። ሀገሩ ሁሉ ከተማዋ ላይ አገልግሎት ሲጀመር ተሰልፎ ህዝብ ከች። እኛ አሁን ትግል ነው አይደል? ያዝነው መስምጥሩ ነው መመስከራችን እኮ። ዊዝ ፓወር እናርገው እስኪ። ከመንፈስ ኃይል ጋር በል ወንጌል ይሰበካል በል። የመንፈስ ኃይል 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 ዊ ኒድ ፓወር። የወንጌል የሚመሰክረው መንፈስ ቅዱስ ነው ስንል ይሄ ነው። አንድ ምስክር እንልንገራችሁ። ሎስተር ሳሞራል የሚባሉ አንድ እግዚአብሔር ሰው ነበሩ። የሆነ ጊዜ ላይ አሜሪካ ሄጄ ቸርቻቸውን አይቻለሁ። ሶስት ወንድ ልጆች ነበራቸው። የእሳቸው ልጅ ያለውን ቸርች አግኝቼ ሄጄ አይቼዋለሁ። ቺካጎ አካባቢ አለፍ ብሎ ያለ አንድ እንደ ደሴት ነገር ላይ ነው ቤታቸው የነበረው። ሎስተር ሳሞራል የእንትና ነው የቀባቸው። ማን ነው ይሄ እንግሊዙ? ስሚዝ ዊግል ዞርስ። እሱ ነው የቀባቸው። ሚሽነሪ ሆነው ታይላንድ ነው የሆነ አገር ሩቅ አገር ሄዶ ሩቅ ምስራቅ ውስጥ። ከዛ ክሩሴን ለማዘጋጀት ይሯሯጣሉ። እሳቸው ክሩሴን ለማዘጋጀት እዛ ሄዳሉ፣ መንግስት ጋር ያስፈቅዳሉ፣ እዛ እንትን ይላሉ፣ እዛ እንትን ይላሉ። እዛ ይኸውላችሁ ወገኖች፣ ከርቸሌ ውስጥ አንዲት ሴት አጋንንት ይዟት የከርቸሌውን አዛዥ ማለት ነው ረግማው ወድቆ ሞተ። ምትናገራቸው ሰዎች ሁሉ ይሞታሉ። እሳቸው ክሩሴን ለማዘጋጀት ስሯሯጣሉ። ጋዜጣ ላይ ወጥቷል አሉ እንዲህ እንዲህ አርጋ ገደለችው የሚል። ድንገት ጋዜጣውን ሳይ ወዲያው ጋዜጣውን ይዤ ፖሊስ ጣቢያ ሄድኩኝ። እኔ ይችን ሴትዮ ፈውሳታለሁ። ከዛ ጋዜጣው ሆት ኢሹ ስለነበር ፈውሳለው ሚል መጣ ተባለ። ኢየሱስ ጌታ ነው። አይ ወንጌል እንትን ስላልሆነ ማለት ነው። ባንተ ቀመር ምናምን የምትለው አይደለም። እንዴት ከተማ እንደሚለውጥ አታውቅም። በኢየሱስ ስም ይሄ መንፈስ በዚህ ትውልድ መሃል፣ በዚህ ቤተክርስቲያን፣ በዚህ ባላችሁ አገልጋዮች ላይ ይገለጥባችኋል። ይሄ ኃይል ትውልዳችንን ይታደገዋል። ትውልዳችንን ይታደገዋል ይታደገዋል። ምክንያት ወገኖች፣ ሄዱ እስር ቤት ጋዜጠኛ ተሰብስቦ አብሯቸው እሳቸው እጸልያለሁ ብለው ሲሄዱ ማለት ማንም አጠገቡ አይደርስም። ሴትዮ በጣራው ላይ ትሄዳለች እንደዚህ ኦልሞስት የአውሬ ጸባይ ይዛለች። ኦልሞስት ማለት እኛ ፊልም ላይ እንደምናየው ይሄ ፊልም ነው ይመስለናል። እውነተኛ ታሪኮች አሉ። አጋንንቶች እንዲህ የያዛቸው ሰዎች አንገታቸው እንዲዞሩ እኔ አጋጥሞኛል። ዱባይ ላይ አንዷ አረብ ስንጸልይላት ወንድሜ ተጠማዘዘች ማለት ዞረ ሰውነቷ እንዲህ። አሁን እንዲህ ስኬት ነው የምትዞረው አንተ፣ እሷ ግን እዚህ ድረስ ትዞር ይዞራለች እንደዚህ እንደዚህ ተጠማዘው ማለት
አጥንት የሌላት ነው የምትመስለው። ብራዘር ገብተው ሳቸው ህዝቡ ፈርቶ ወደ ኋላ ጋዜጠኛው ተደብቆ ፎቶ ያነሳል ምናምን ገቡ። መጣ ምናምን አለ አጋንንቱ ያውቃለ። ከዛ ጀመሩ መጸለይ in the name of Jesus ሲሉት ደፍ የነሳ ደፍ መጨረሻ ላይ በኃይል ጮህ ሲሄድ እግሯ እጇ ላይ ማለት ነው እንዴ ጸጉር ተገኘ እጇ ላይ። ምንም ጸጉር የላት መስሎ ጸጉር ምንጭቅ አርጎ ሲሄድ ማለት ነው ጸጉሩ እስኪነቀል ነው ያባራሩት። ጆከር ለመቆም አውራቹ እንዴ ጸጉር እጇ ላይ ተገኘ። ሊትራሊ አጋንንቱ ያ ኢየሱስ ያ እንደ ሞተ ሆነ አይደል ሚለው ኢየሱስ ምን አለው አይቶት ምን ያህል ጊዜው ነው አለው። ሰውየው አጋንንቱ ሲለቀው ሰውየው ሞተ ኮምፕሊት ዴድ ማለት ነው። ሲሞት ኢየሱስ ምንድን ነው የጠየቀው ምን ያህል ጊዜው ነው? ከህፃንነቱ ጀምሮ አንዴ ሰዓት ላይ አንዴ ውሃ ላይ አንዴ ምን ላይ ይጥለዋል አይደል? ምን ማለት መሰላችሁ አጋንንቱና የሰውየው ነፍስ አንድ ሆነዋል። ልክ ሰውየው ሲለየው ከአጋንንቱ ሞት ሞተ ማለት ነው። ነፍሱ ነው የተለየ ነፍሱን ወስዷታል ሙሉ ለሙሉ ሲለየው ሞተ ሰውየው። ትንሽ ቆይቶ ነቃ ይላል ወደ ራሱ ሲመለስ ይሄ ሰውዬ እቺ ሴትዮ ታውቃላችሁ ፉሊ ኮንትሮል ኮምፕሊት ዲሊቨርስ ታረግ ክሩሴዱ ምን ማስተዋቂያ ያስፈልጋል? ክሩሴድ ማዘጋጀት መንግስት ፈቅ ምን ማስተዋቂያ ያስፈልጋል? ያ ሁሉ ጋዜጠኛ ከተማው ሞለ። የሳቸው ክሩሴድ ተጠርመጣ ያነበረው ምን ይላሉ? አንዳንድ ጊዜ ይላሉ በራስ ብዙ ተደክማል እግዚአብሔር ያዘጋጀል መንገድ ግን ቀላል ነው። ጊዜ እግዚአብሔር ባዘጋጀልህ መንገድ ትሄዳለህ። አሜን። ሁሉ ጊዜ ለታምራት ምክንያት በሚሆን መንገድ ትሄዳለህ። አሜን። ሁሉ ጊዜ እግዚአብሔር ድልን በሚሰጥ መንገድ ትሄዳለህ። አሜን። ሁሉ ጊዜ ሉዝ አታረግም። የመጀመሪያው ወንጌል እንዴት እንደተሰበከ ታውቃላችሁ አይደል? ጴጥሮስ መንፈስ ቅዱስ ተሞልቶ ከተናገረ በኋላ ሰበከላቸው። በሚቀጥለው ቀን ሲወጡ ጴጥሮስ የምስት የለኝም ብርና ወርቅ ብሎ አስነሳው። በሚቀጥለው ቀን ምን እንደሆነ ታውቃላችሁ? መንፈስ ቅዱስ እንደገና ሲሞላቸው ሊተባበሯቸው ይፈሩ ነበር። ሆሊ ስፒሪት ዶሚኔት ያረገ በሄደ ቁጥር እሰደዳለሁ እመታለሁ ምናም ሚለው ምን ይያለ ነው ሄደ እየቀረ ነው ሄደ። የሆሊ ስፒሪት ፓወር ሞር የጨመረብህ ሲሄድ ሰው ሊተባበር ይፈራል። አይደለም ሊቃወም ሊተባበሯቸው ይፈሯቸው ነበር። ሪዝን ሆሊ ስፒሪት ኢስ ኤ ዲቫይን ፓወር የመለኮት ኃይ ይሰራባቸው ነበር። የመለኮት ኃይል ይሄንን አስቡ ጎበዝ፣ ይሄንን አሰላስሉ ዝም ብላችሁ ይሄንን ያሰባችሁ ይሄን ያሰላሰላችሁ በዚህ መንፈስና ዑነቱ ስትሆኑ ከጥቂት ጊዜ በኋላ በህይወታችሁ ላይ ምልክት ማየት ትጀምራላችሁ። ይመራችኋል። ወደ ሆነ ከተማ ልንሰብክ ስንል ውስጣችን ደስ አላለው አልተስማሙ። የክርስቶስ መንፈስ ምን አለን? ከለከለ አይደለም ይለው ምራፍ 18 ላይ ሐዋርያት ሥራ ከለከለ። ወደ ከተማው እኮ ሊገባ ሲታው ሆሊ ስፒሪት ከዛ በኋላ እሺ ትቶ የሆነ ነገር ሲል በህልሙ ጳውሎስ የመቄዶንያ ልብስ የለበሰ ባህላዊ ልብሱን የለበሰ ሰው ወደዚህ የለፍና ምን በለናል እርዳን። የጌታን መንፈስ ወንጌልን በዛ እንድንሰብክ እንደፈለገ ስለመሰለን አይደል ያለው ወደዚያ ሄድን።
ሄደን ምን ገጠማቸው ሲሄዱ? ዱላ አይደለም ተደበደቡ። ወንጌል መሰከሩ ተደበደቡ፣ እስር ቤት ገቡ። እስር ቤቱ ምን አለ? ተናወጠ። ያሰራቸው የዘበኞቹ አለቃ ተንበርክኮ እድን ዘንድ መላተረክ አንተን ተረጋላችሁ። ይህን ሰውዬ ማን ያድነው ነበር? እመን አንተም ቤተሰብህም ትድናላችሁ። ኢየሱስ ጌታ ነው። ይገባችኋል እያልኩ ያለሁት የኮሚትመንት ያንተ ትግል ያንተ ምናምን የመንፈስ ቅዱስ ጠብታ ሲጨመርበት ነገሩ ይገለበጣል፣ ነገሩ ይቀየራል። እስኪ ወንጌል ከቤተ ክርስቲያን ጋር በመንፈስ ኃይል ይመሰከራል በሉ። ያለ መንፈስ ኃይል ወንጌል ሃይማኖት ይሆናል በሉ። ያለ መንፈስ ኃይል ሲሆን ሃይማኖት ነው። እኔ ልምከራችሁ የቸርች ያዳራሽ ውስጥ ሪቫይቫል ወንጌል የሌለበት ሪቫይቫል ሰዎች ወደዚህ እንዲመጡ ብቻ የሚያደርግ ሪቫይቫል ከትንሽ ጉዞ በኋላ ሃይማኖት ነው የሚሆነው። ወንጌል ወደ አዛብ ከወጣ ወደ ኔሽን ከሄደ ባዳራሽ ካልተገደበ ወደ ውጪ የገፋ ከሄደ አገርን ይቀየራል። ይሄ ማለት የነ ጴጥሮስ ጀልባን በቀኝ በኩል ጣለው ሲል መረብህን ከባህሩ ላይ በቀኝ በኩል ጣለ፣ መርከብን ሞልተ ሞላ። በቃ የት ያረጉታል? ስላነሳቸው በእጅ ጠቀሱ ይላል። አዳራሾቻችን ሲሞሉ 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 እኛ እኮ ነን አሁን እቺን አዳራሽ እንትን አለኝ ሰው የለም ምናምን እንትን ደግሞ በዛ ሰው ሃሌሉያ ሰው ቆሞ ነበር ሞላ ምን ነው እኛ ነን። ናይጄሪያ እኮ 100,000 ሰው የሚይዝ አዳራሽ አላጀ። ያዳራሽ ሪቫይቫል ኔሽን አይወርስም። 100,000 ኳየሩ ከናንተ ይበልጣል። 3000 ኳየር 5000 ኳየር ኳየሩ እኮ ነው። ኳየሩ ሲቆም 5000 ዘማሪዎች ናቸው ቆመው የሚዘምሩት። ኔሽን ምን ያስፈልገናል? ፓወር። ስቲል ናይጄሪያ አልተወረሰም። ስቲል ወገኖቼ ወንጌል ከኃይል ጋር መሆን አለበት። አገር እንወርሳለን። እግዚአብሔር ማይንድ ሴት አፓችንን የወንጌል ኃይል ካረገው ሪቫይቫሉ በጣም በጣም። እግዚአብሔር ለልጆቹ ያስቀመጠው ስርዓት አለ። ከጎን ላለው ሰው እንዲበል እግዚአብሔር ለግብጻዊ ሲገለጥና ለእስራኤል ጉባኤ ሲገለጥ አንድ አይደለም ማለት። እግዚአብሔር በለው በአስር ታምራት ግብጻዊውን አንበርክኮታል በለ። እግዚአብሔር ህዝቡን በለ 40 አመት ፈጅቶበታል በለ። ገብቷል? በአስር ታምራት ግብጻዊው ጠቅላላ በፊቱ ተደፍቷል። በአስር ታምራት 40 አመት ሙሉ ማን ያስቸግር? አለት ሲመታ ሲጠጡ መና ሲወር ሲበሉ ቀጠሉ ሲፈወስ እንድን ሲሉ የሆነ ማን ነው በየደቂቃው የሚያጉረመርም? ህዝቡ ነው። ይኸውልህ ቸርች ማለት የእግዚአብሔርና የህዝቡ የትግል ሜዳ ማለት። እዚህ አሁን እግዚአብሔር የሚሰብከው ማንን ለማሳመን ነው? ህዝቡ ነው። ህዝቡን ለማሳመን ነው። እግዚአብሔር ትግሉ ከህዝቡ ጋር ነው። ወንጌልን ይዘን ከወጣን ግን የፓወር ጉዳይ ነው።
ሊያሳምንክ አያወራም እግዚአብሔር ኃይል ነው የሚገልጠው ሂት ነው የሚያረጋው ጨለማውን ይመታዋል ቀንበርን ይሰብራል እስራትን ይፈታል ሂድ ወደ ቤት አድርገው ሂድ ከፓወር ጋር ወንጌልን ለእናት ንገራት ከፓወር ጋር ለወንድም ንገረው መስራ ቤት ውስጥ ሲሬሱን በወንጌል አትደራደር የሆነ ነገር ሲሉ ኖ ወንጌል እንዲህ አይደለም እንዲህ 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 ነው እግዚአብሔር እንዲህ ያደርጋል በል በልብ በእምነት የሞላውን አውጅ ሚቀጥለው ሳምንት የመመስከር ኃላፊነት ያንተ ነው የሚለውን እናያለን ለአንድ ወር መመስከር ወንጌልን መመስከር አለብን የመንፈስ ቅዱስ ኃይል ተሞልተ እጅን አጥፈ መቀመጥ የለብህም የማስታረቅ ቃል በእኛ እስኪ ክርስቶስ በል ራሱን ከኛ ጋር ካስታረቀ በኋላ የማስታረቅን ቃል በእኛ ውስጥ አኖረ የመንፈስ ቅዱስ ኃይል እንደሚሰራ አንተም እንድትመስክር ይፈልጋል መመስከር አለበት ኢየሱስ ጌታ ነው ላመስግን ጌታ ላመስግን ለኔ ስላረከው ብዙ ስራ እንደው ቢሆን ለውለታ ላመስግን ላመስግን ሃሌሉያ በጌታ በኢየሱስ ክርስቶስ እናገራለሁኝ በላያችሁ ላይ አውሬው በእሳት ተበልቷል አስታውሳችኋለሁ የሆነውን እግዚአብሔር ይመግባችኋል ሃሌሉያ እግዚአብሔር ግሬስን ኤክስቴንድ አድርጎላችኋል ዘመን ጨመረለ ፍርድን ሻረለ ገደብን ጣሰለ እግዚአብሔር ፕሮቴክሽኑ ለቀቀለ ግሬስ አንዳንድ ነገር አድጎ የሚደርስበት ቦታ አለ እግዚአብሔር ግን አንተን ግሬስ ጨመረለ ኤክስቴንድ አደረገ እግዚአብሔር የህይወት ዘመንን አረዘመው እግዚአብሔር የአገልግሎት ዘመንን አረዘመው እግዚአብሔር የኃይል ዘመንህን አረዘመው እግዚአብሔር የሞገስ ዘመንህን አረዘመው እግዚአብሔር የብልጽግና ዘመንህን ሰፊ አረገው ግሬስ ኤክስቴንድ እንዳደርከዋል ቴንክ ዩ ጂሰስ ጌታ ሆይ ተመስገን ስምህ ይባረክ አሜን እግዚአብሔር ፊቱን በእኛ ላይ አበራ የፊቱም ብርሃን በእኛ ላይ ታወቀች የእጆቻችን ስራዎች ቀኑልን እግዚአብሔር ፊቱን በእኔ ላይ አበራ የፊቱም ብርሃን በእኔ ላይ ታወቀች የእጆቼም ስራዎች ቀኑልን በጌታ በኢየሱስ ክርስቶስ Thank you Lord እስኪ አንዴ እጃችሁን አንሱና መንፈሱ በዚህ አለ እስኪ ኢትዮጵያ በሉ ግሬስ ተጨመረላት ቀን ተጨመረላት ዘመን ተጨመረላት ሃሌሉያ ጠቅላይ ሚኒስትሩ በሉ ዘመን ተጨመረለት ጸጋ ተጨመረለት ጊዜ ተጨመረለት ከፍርድ አመለጠ በለ In the name of Jesus In the name of Jesus Grace Hallelujah እዚ ጉባኤውስ በመገኘታችሁ ዛሬ ሚገርም ነገር ነው የሆነላችሁ ወንጌል ዘመን ያረዝማል ሞገስ ይጨምራል ሃሌሉያ ሃሌሉያ
እግዚአብሔር ፊቱን በኢትዮጵያ ላይ አበራ። የፊቱ ብርሃን በኢትዮጵያ ላይ ታወቀ። የልጆቿም ሥራዎች ቀኑላ በኢየሱስ ስም ሆነባችሁ።